ጤና ይስጥልኝ፣ እንደምን አላችሁ? በምድር ላይ ምንም አይነት ሚስጥር የለም ብዬ ነው አሁን እየቀረስኩ ያለሁት። እኔ ስወለድ ከእምብርት ጋር ነው። ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ትርፍርፍ ሙልት ይበል። እንግዲህ ሰሞኑን መነጋገሪያ የሆነ ሰው አለ፣ ብዙም አልተቀባበሉትም፣ ግን በራሱ ዩቲዩብ ላይ ገብቼ አይቼው ነው ሰውየውና የሚለው እውነት ከሆነ በእርግጥ የሚዲያ ሽፋን በተለይ ደግሞ ትልልቅ አይነቶቹ ጋር አሁን መቅረብ አለበት ሊሞላው ነው። እንደኔም እንደናንተም ለምን ደግሞ ይሄ ሰው የሚለው እንግዲህ ደሜ የተለየ ነው። እኔ ከአራቱ ደሞች ውጭ ነኝ። አራቱ ደሞች ማለት እንግዲህ እኔ ከኤችአር ውጭ ነኝ። ምንም ሰው ነኝ። ይሄ ደም ደግሞ በሳይንሱ እንደሚለው ጎልደን ብለድ ነው። ጎልደን ብለድ ያላቸው ሰዎች ደግሞ የሉም እንጂ ካሉ ደማቸው ለካንሰር መድኃኒት ነው። ስለዚህ የእኔ ደም በብዙ ሚሊዮኖች ብር እየተሸጠ ነው። ስለዚህ እኔ ደግሞ ምንም ያገኘው ነገር የለም። መጽሐፍ አለኝ፣ ትልቅ መጽሐፍ አለኝ ብሎ ይኸው መጽሐፉ እያሳየ ነው። መጽሐፌ እየተሸጠልኝ አይደለም። መጽሐፌን እንዳልሸጥ አማዞን ላይ ተከልክያለሁ። ስለዚህ ፍትህ እፈልጋለሁ። ሁላችሁም ተባበሩ፣ ሁላችሁም አድርሱ። ለሚመለከተው እኔ ስራዬን እየሰራሁ አይደለም። የራሴን ስራ እንዳልሰራ ቤተሰብ አለኝ፣ እናቴ ያለች፣ አባቴ ያለ። አባቴን ከ22 ዓመት በኋላ ካፕቶ ነበር እና ትልቅ መጽሐፍ ያለ ያ መጽሐፍ ደግሞ የጻፍኩበት ምክንያት የሚመጡ ችግሮች አንዳንድ ሰዎች ጨካኝ የሚሆኑት እንዲህ የሚሆኑ ጨካኝ የሚሆኑ አይደለም። የሚሆኑ ችግሮች መፍትሄዎቻቸው እና ሰው ጨካኝ መጥፎ ነገር እንዳያረግ ያ መጽሐፍ አማዞን ላይ እንዳይሸጥ ተከልክያለሁ። እንደምታዩት ማለት ነው። እንግሊዝኛው ራሱ በጣም ልዩ ፐርፌክት የሆነ እንግሊዝኛ ነው እና የሚለው ሰውየው እና ሰውየው እያለ ያለው በጣም ያለው ችግር ላይ ነው። አንደኛ ነገር መጽሐፌ እንዳይሸጥ አማዞን ላይ ተከልክያለሁ። ሁለተኛ ደሜን በብዙ በአንድ ሲሪት በብዙ ሚሊዮን ዶላር ብር ነው የሚሸጡት። እኔ ግን የምጠቀመውን እንግዲህ አስቡት። ይሄን ያህል ደሙ የእውነት ከሆነ ይሄን ያህል ደሙ እየተሸጠ ከሆነ እሱ መጠቀሚያ ሳይኖረው አያሳዝንም? እውነት እንደዚህ ያደርገው ከሆነ ይህን የሚያደርጉት ዩናይትድ እስቲ ከራሱ ትሰሙታላችሁ። ዩናይትድ ኔሽን ነው ምናምን ማለት ስጠራው አፔ ላይ እንትን ስለሚለኝ ዩናይትድ ኔሽን እና እሱ ነው። ቢቢሲ ከአንዴም ሁለት ሶስቴ ቢዛ ልኮልኝ ነበረ። ያም ቢዛም ደግሞ እንዳልሄድበት ክንዴ ውስጥ ማይክሮቺፕስ ቀብረውብኛል እያለ ነው። ከራሱ ሲስሙት አሲሱ የሚለውን ስሙት። እውነት እንደዚህ የተደረገ ከሆነ በትክክል ሳይንሱ እንደሚለው እንደዚህ አይነት ጎልደን ብለድ ያላቸው ሰዎች አሉ፣ ብዙ ግን የሉ። ቢያንስ በቁጥር ይገኙ ሶስት ወይ አራት። አውስትራሊያ ናት እስካሁን የተገኘ የተባለ። እሱ ደግሞ እንደሚለው ከሆነ ካትሪን ያረፈችው የኔ እንዳሰታት ነው። የእሷ ደም ጎልደን ብለድ የሆነው የተባለው እንጂ ደሙ የኔ ነው በማለት ወቅሷል፣ ማለት ክስ አቅርቧል። ሚኒያፖሊስ ሞታለች። አሁን እስቲ ስሙ እሱ የሚለው ያት በጉልበቱ የገደለው ከተማ ሚኒያፖሊስ ሲቲ ያለ የተበሬ ልጅ ነው። የኔ ህይወት የእናት የቤተሰቦች ህይወት ይቀየራል። እኔ መሸጥ አልቻልኩም። የካንሰር መድኃኒት ኮምፖነንት ነው በሲሪንጅ የኔ ደም። ይህን ያደረገው ማነው? ዩናይትድ ኔሽን ዲፓርትመንት ኦፍ ሴፍ ሴኩሪቲ። መጽሐፌን መሸጥ አልቻልኩም። ቢቢሲ ለእኔ እንግሊዝኛው ራሱ በጣም የምሁር እንግሊዝኛ ነው። እሱንም አስገድ የሚለው አንዳንዴ ላይሆንም ይችላል። ጎልደን ሃውስ በማለም የሆነ አድርጎ በማሰብ ብዙ ርቀት የሚሄዱ ሰዎች አሉ ተብሎ ይታሰባልም። አሉም እንደዚህ አይነት ሰዎች ማለት በህልም የሚኖሩ በአእምሯቸው የፈጠሩትን ነገር የሚኖሩ ለምሳሌ አብሯቸው የሆነ ሰው ያለ ይመስላቸዋል። ያ ሰው ግን የለም። ሌላ ሰው ሲያያቸው ብቻቸውን ሲያወሩ ነው የሚታዩት። ሰው ያለ አጠገባቸው በውስጣቸው የሚያለሙትን በተግባር እንደሚያደርጉት ማለት ነው። አሁን ይሄኛውም አለ ብሎ አስቦ
የኖራው ከሆነ አስቸጋሪ ነው። ትክክለኛ ከሆነ ግን እንደነ ሰይፉ ያሉ ትልልቅ ሚዲያዎች መሸገር ኢንፎ እና ኢትዮ ኢንፎ ቢቀባበሏቸው እና የእውነት ለሳቸው ለሚያባት ፍትህ ቢገኝ ጥሩ ነው። ኢትዮጵያዊ ናቸው። ይሄ ደም ደግሞ ኢትዮጵያ ውስጥ ከተገኘ ለኛም ረዥም ሰዎች፣ አጫጭር ሰዎች፣ በብዙ ነገር ሪከርድ የሰበሩ ሰዎችን ያቀርባል ሰይፉ። ግን ሰይፉ አንድ ችግር ያለበት ምክንያት ምንድን ነው? ሰዎች በትኩሱ አያመጣም። የሚያመጣው ሰዎች ከተቀባበሉት በኋላ ነው። አሁን ይሄ ነገር እዚህ ሚዲያ ላይ መጥቷል። እውነቱን ከሰውየው አጣርቶ ወይም ደግሞ ከአካባቢያቸው አጣርቶ ቢያቀርባቸው ለእሳቸውም ጥሩ ነው፣ ለሀገርም ደግሞ ሪከርድ ይሰበራል ማለት ነው። ምን አሁን ከትናንትና በቀረበው ላይ ፊቱ ረዥም ቀርቧል። መዳፉ ይሄ መዳፉ ረዥም መዳፉ ሰፊ በእነዚህ በተለየ ነገር ሪከርድ በሚሰሩ ሰዎች ላይ የሚሰራው ከሰይፉ ጋር እራሱ አብሮ የሚሰራው ሰውዬ አሁንም እያዳመጣችሁ ይሆን አግኝቶ አነጋግሯቸው አራት ደም አይነት ነው ያለው። ሰው አይደለችም። ከአራቱ ደም እናቶችን ብዙ ወጣቶችን ለሁሉም ደሚሆናል። ኦ ፕላስ ለሁሉም ደሚሆናል። ግን ወንጀለኛ ነች። ኦ ኔጌቲቭ ለሁሉም ደሚሆናል። ኦ ፕላስ ከኦ ኔጌቲቭ መቀበል ይችላል። እሷ አውስትራሊያ ነው የምታስተዋውቀው። እኔ ሀገሬን ማስተዋወቅ አልችልም። መቀበል አይችልም። ኦ ኔጌቲቭ ደግሞ ያላቸው የደም አይነት ያላቸው ሰዎች በጣም ኦ ኔጌቲቭ ሲፈለግ በደንብ ስለማይገኝ ቶሎ በፍጥነት ስለማይገኝ እነዚህ ሰዎች እኔ እዛ ውስጥ አለሁበት ማህበር ተቋም ያ ማህበር ደግሞ አባቴ በአጋጣሚ እኔ ወይም ደግሞ ሌላ ሰው የውሸት አባ ነኝ ደም ያለው ሰው ችግር ውስጥ ቢሆን ያንን ለመድረስ ነው። አሁን በኢየሱስ ጥሩ እኔ ራሴ ኢትዮጵያ ውስጥ ካለውኝ በኢየሱስ ጥሩ ደም እሰጣለሁ። ያን የማረገው ደም ለሚያስፈልጋቸው ለተቸገሩ ሰዎች ለመድረስ ነው። ደሜ በዚህ የኦኔጌቲቭ አባል የኦኔጌቲቭ ባለቤት ነው። በመማርበት ሰዓት ደም ስሰጥ ኦኔጌቲቭ እንደሆነ ግን ያንን አውቄ ኦኔጌቲቭ ብቻ እንደሚቀበል አላቅም ነበር። ኦ ስለሆነ ከኦ ፕላስም መቀበል የሚችል ይመስለኝ ነበር፣ ግን እንደዛ አይደለም። በእርግጥ ይሄ ሰውዬ አሁን እድለኛ ነው። እድለኛ ግን መሆን የሚችለው ለምንድን ነው? እስካላመመው እንደዚህ አይነት ደም አሁን እንደሱ አይነት ወርቅማ ደም ያላቸው ሰዎች እድለኛ መሆን የሚችሉት እስካላመማቸው፣ ደም እስካላስፈልጋቸው ድረስ ነው። እንደሱ አይነት ደም ያለው ሰው የለም እስካሁን። እኛ ያው የምናውቀው አሁን ራሱ ስለ ሰውየው ሰምቼ መጀመሪያ ዳሉል የለቀቀውን አየሁ፣ ከዛ በኋላ ሌላም የለቀቀውን አየሁኝና ሳይ ነው እንጂ በሌላ በእኛ ጋር እንደውም በደንብ አልተጻፈም። በሌሎች እንትኖች ጎልደን ብለድ ብላችሁ ብትገቡ ስለ ጎልደን ብለድ ታዩታላችሁ ማለት ነው። ስለ እሱ የተለቀቁ ቪዲዮዎች አሉ። ስለዚህ ይሄ ሰውዬ እድለኛ ነው። እድለኛ ግን መሆን የሚችለው እንደዚህ አይነት ሰዎች ደም እስካላስፈለጋቸው እስካልታመሙ ድረስ ነው። ታሞ ደም የሚያስፈልገው ከሆነ ግን የእሱን አይነት ደም በጭራሽም በጭራሽም ስለሌለ ደም ካስፈለገው ሊድን አይችልም ማለት ነው። ደም የሚያስፈልገው በሽታ ከያዘው። ስለዚህ ይሄ ሰውዬ አሁን እንዳለው እውነት ከሆነ ሰይፉ ጋር መቅረብ አለበት። ሰይፉ ጋር ቀርቦ እውነታው መታወቅ አለበት። ትክክለኛ እውነት ያለ ሰውና ደሙ እንደዚህ አይነት ሆኖ እንደዚህ አይነት ችግር ውስጥ ገብቶ ከሆነ እርዳታና እገዛ ሊደረግለት መንግስት ራሱ ከእንደዚህ አይነት ሰው እንዲህ ከሚያደርጉ ሰዎች ጋር መንግስት ራሱ እንደዚህ ማለት የራሱ ዜጋ ሶስት አመት ሊሞላው ኢትዮጵያውያኖች በጠቅላላ የራሳችንን ዜጋ እንደዚህ የሚያደርግ ካለ ሁላችንም ማየት ይገባል። ሰውየውን ቪዲዮ እያደረጋችሁ ሼርም እያደረጋችሁ ምናምን ቢሆን
ሳይፉ ጋር ምንም አይነት ሞባይል ፓስወርድ ስና ሰክረት እኛም በትክክል እዛጋ ከቀረበ ባንክ ፓስወርድ ስና ሰክረት አንዳንዴ ሶሪ ኖ መልስ ይጠይቃል ማይክሮቺፕ ሶቨር ማሾል ነው ማይሪክ አሁን ደግሞ ሰውየው ይጠየቅና መልሱን ከራሱ አንደበት እንስማ መመርመርም ካለበት ወነቱን መስማት እንፈልጋለን these are microchips they are hearing and watching you yeah ወነት እንደዛ አይነት ደም ካለ አገራችን because of they told me that since I was 2 years old I've let sample attached with the satellite they need to record to see how our videos eight per eight shame on them ጋናው የሌ እንደሌለም ነው ተጠያቂ እግዚአብሔር አምላክ ሌሎች ሌሎች ዜጎች ሰርተውታል እየለመንኩ እና እስቲ የኛ ደሞ አለ እንደዚህ አይነት ደም አለ ኢንተርናሽናል ቤጋር አይደለም ሰውዬ ትልቅ በጣም ብዙ ነው የፈጸመው ይህ ሀገር ላይ በነጋሪ ጋይታ ይታወጅ ተግባሮች የኔ ነው ሰብስክራይብ አድርኩት አቶ እነቱ እቀት እነቱ በኮሜንት ከታች ጠይቁ መድረስ ያለበት ቦታ ይሄ እንደገና ሐሳቡ መቀየራቸው ያናደደኝ ሰውዬው ተጨማሪ እንዳልዘት አይቻ ነው አንደኛ ያን የሚያክል መጻፍ ያገው ደራዙ ምስል በጣም ብዙ ነው ማናቀም እንኳን ይሄ ፔሬዲክት አይሰራም አብሻ ምድርጭ ነው ይሄ ምናቆ ፔሬዲክት ዲዛይኖች ናቸው ስለዚህ ሚስተር የለም ኢየሱስ ሚስተር ሰውየው ሙሁር ነው እኔ ቶሎ ጋራ ሙለታ ቡንቶይምና በዩራኒየም ሪች የሆነ የምድራችን ፕሌስ ነው ብዙ ነገር አለ እና ይሄ ሚስተር አይደለም እሱ አሁን የሚለው ምንም ጃማይካኖች 26000 ናቸው የሰፈሩት ሻሸመኔ ላይ ሶስ ሚሊዮን የመናኛ ሳውዳዊ እንደዚህ አርጎ ይፈጠራል ደግሞ ከጅማስ ከቦረን አዋሾ ዝግራና በየከተማው ገበያ ሰጥቶ 1 ሚሊዮን 500 ሺህ አርመናዊ 300 ሺህ ግሪ ካሽሜሮች ደግሞ ንባሉ ግማሽ ይያው ቦሮሚያ ይዘልቀው ስለዚህ የሚመለከተው ግሪካዊ 74000 ካሽሜር እንዳልሰራ አድርጎ ነኝ ዘውት አለን 5 አመት ቆይቶ ሲባረር ቀብረ ሽላሙና ቦታ ሁሉ ያዩኛል ከተማውመራ የገባው ይላል ሰላም አብረን ይባላል ካሳው ግን እንደዚህ ሁሉ የታወቀ ነው የሚናገረው ግን አሁን እንደዚህ እዚህ ጋር የታየ የሚናገረው ቪዲዮ ላይ ወጥ አንድ ነገር እንዲደረግለት ፍላጎት ስላለ ይሄን ያህል ዋጋ የሚያወጣ ደም ያለው አይደለም የራሱ አስተዳደር ደሙን መሸጥ አይደለም የሰራው መጽሐፍ ራሱ የጻፈው የደከመበትን መጽሐፍ እንዳይሸጥ ተደርጓል ስለዚህ እኛም እንተባበረው እንረባረውበት እስቲ ድምጽ ብዙዎች አገር ስለሆነ ነው ክልሶች ናቸው መልካም ማለት እንደዚህ የተባበረው ሁላችንም ምክንያት ቅናት ምናምን እናፍሰው ከሆነ ሳይፉ ጋር መድረሱ አይቀርም ሳይፉም ደግሞ ያው ያወጣዋል እዛ ኦንላይኑ ሚስጥር የተባለውን የተደረገበትን እናቃለን ማለት ነው መጽሐፌ መሸጥ አልቻልኩም ደሜን መሸጥ አልቻልኩም የኔን ሳይንስ ዲስከቨሪ